እንግዲህ በትዳር ውስጥ ፈተና ያጋጥማል። ስለዚህ እሱ ነገር ነው ያጋጠመን። እግዚአብሔር ሳይፈቅድ እንግዲህ ለረጅም ጊዜ ትዳራችን ተፈትኖ ነበረ። ዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያለን የዛሬ ፕሮግራም እንደዚህ እንጀምራለን። እዚህ ዛሬ ማንን ፖይንቶችን አንስተን ነው ያያለን? ከመናበብ ደግሞ ለእናቶች ቀኑናችሁ እንኳን አደረሳችሁ። ውጭ ያላችሁ ለምታምሩ እሷን የመሰለች ለእናቴ እናቴ ሆናችሁ በሙሉ ቪዲዮ የምትመለከቱ በሙሉ እንኳን ለእናቶች ቀን በሰላም አደረሳችሁ። አቃለሁ ትናንትና ነበረ ግን ያው ቪዲዮ ለመልቀቅ አልተመቸም ነበርና ዞሮ ዞሮ ጊዜው አይለፍ እንጂ ሁሌም የእናቶች ቀን ነው ማለት ነው። እንግዲህ ዛሬም እንደዚህ ያልናችሁ እና እንኳን ሁላችሁም ለእናቶች ቀን በሰላም አደረሳችሁ። የእናቶችን ቀን በማስመልከት እንግዲህ ጥሩ ቶፒክ ነው ብለን የምናስበውን ሀሳብ እና አይዲያ ምተልናቸዋል። ዛሬ እንግዲህ ከእናቶች ቀን ጋር የተያያዘ ነገር፣ ስለ እናቶች መስዋዕት፣ ስለ እናቶች ህይወት፣ ስለ እናቶች ያሳለፉትን ነገሮች ማሂን ስተዲኬስ አድርገናት ማሂ እንደ ኤግዛምፕል አድርገናት ብዙ ያጋጠሙ ነገሮችን እናንተ ይጠቅሟቸዋል ብለን የምናስባቸው ነገሮች እናስተላልፍላቸዋለን ማለት ነው። በተለይ ደግሞ አሁን በጠፋንበት ሰዓት ላይ ምን ምን ነገሮች እንደገጠሙን፣ ምን አይነት ላይፎች እንዳሳለፍን በክሊር ሳንደባበቅ ያለው ነገር እናንተ እናጋራለን ማለት ነው። ለአዋቂዎችም ለታዳጊዎችም እንግዲህ ይጠቅማቸዋል። ለአዋቂዎችም መሆን ለእናንተ ህይወታችሁም ኤክስፔሪንስ ታደርጉታላችሁ። ካላችሁ ህይወት ጋር ወይ ድንገት ባታናጽሩት እንኳን እኛ ህይወት እንኳ ከእናንተ ጋር ባይናጸርም ያላችሁ መለከኛ ኮምፕሬስ ታደርጉት ያላችሁበትን ነገር ለመረዳት ይጠቅማቸው ብዬ አስባለሁ። ታዳጊዎች እና ወጣቶች ደግሞ ነገር እያያችሁ ለወደፊታችሁ መጠንከር እንዳለባችሁ፣ ፈተና ያጋጥማችሁ እንዴት ማለፍ እንዳለባችሁ ከኛ ከምንነግራችሁ ሀሳብ እንደ ምክር ሳይሆን የህይወታችንን አካል ስናጋራችሁ እንደዚህም አለ እንደዚህም ይኖራል የሚለውን ነገር እናነሳበታለን ብለን ቪዲዮ ሀሳብ ያመጣ ነው እና ሁላችሁም ትታላችሁ እናስባለን። ሀፒ ማዘርስ ዴይ። እንግዲህ ካለፈ በኋላ ነው ዛሬ የሚለቀቀው ቪዲዮ እና ትናንት መስላለ ትናንት ነው ትናንት ላይ ነበር። ለዛ እንኳን አደረሳችሁ። እንዴት ነበር ያሳለፋችሁት? አሪፍ ነበር ወይ? እንዴት ተከበራችሁ? እናንተም ኮሜንት ላይ ያሳውቁን። ከብራውንች ከመጀመራችሁ በፊት እንግዲህ ለዚህ ዩቱብ ቻናል አዲስ ሆናችሁ ታች የምትገኘው ሰብስክራይብ የምትነውን በተን ዝግጁ ትሆናላችሁ። ሸፍ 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 አንድ ሸፍ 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 ሁለት ሸፍ ሶስት በማድረግ የዚህ ቤተሰብ አባል ይሁን። ፊት ሁሌም እንደምታውቁት በኛ ላይ ስቶራችን ኦንላይን ሾፒንጋችን እያሉ ሁሌ እንደቀወጥነው ነው። ዛሬም ኤቫና ስቶር በፊት የምታውቁት ማሄን ልክ ይናገራል። በጣም መቆታችን የምታውቁት ያ ነው ቪዲዮ። አሁን ከዚህ አንድ ቪዲዮ በፊት ማሄን ልክ ኤቫና ስቶር የሚለውን የቴሌግራም የኢንስታግራም እና ዌብሳይታችንን ጭምር www.evanastore.com ብላችሁ ብትገቡ የእኛን ትክክለኛ ኦፊሻል ስቶር ማግኘት ይቻላችሁ። ቀጥታ እዛ ኦንላይን ላይ የምትፈልጉትን እቃ ፐርቼዝ ማድረግ ትችላላችሁ ማለት ነው። ፊት ለፊት እንደምታዩት እንግዲህ የዌብሳይቱ ኢንተርፌስ ይመስላል። ቴሌግራም ፔጃችንን ጆይን ላደረጋችሁ ምን ማድረግ ያለባችሁ? አሁን ሁሉ ሰዎች በተለይ ግቡ። ኤቫና ኢቪኤንኤ STORE ስቶር ብላችሁ ሰርች አድርጉት። ኤቫና ስቶር ብላችሁ ሰርች ሰርች ታደረጉት ኤቫና ስቶር የሚለውን የቻናላችን የመጀመሪያው ሊንክ ላይ ታገኙታላችሁ እና መቀጠል ደግሞ ኢንስታግራም ላይም ኤቫና ስቶር ብላችሁ ስትጽፉ ያወጣላችኋል። ሁሉም ኦፊሻል የሆነ አንድ
ፕሮፋይል ፒክቸር እና ያለው ኤቫና ስቶሪ ኤምቢ አንድ ፕሮፋይል ፒክቸር እና ያለውና እነዚህ ሁለት ፔጆች ጆይን ማድረግ እንደተነሱ ለበለጠቃዎች ደግሞ ወጃችን ላይ ያሉት ነው ስቶክ ያሉት ነቃዎች ዝርዝር ቃዎች ደግሞ በሰፊ ማይንትፈልኩ ደግሞ ድረገጻችንን ማለት ነው ስቶራችንን www.evanastore.com ብላችሁ ብትገቡ ታገኙታላችሁ ማለት ነው እጃችን ላይ ያሉትን ይገራል ደግሞ የሚያስደንቁ ኳሊቲ ያላቸው ነቃዎች ማግኘት ይችላሉ ማለት ነው ወደ ማላብዛባችሁ ወደ ፕሮግራም እና በዛሬው ቪዲዮ ላይ እንግዲህ ሁላችሁም እንዳልኳችሁ ከማይጌ ተገናኘ በተለይ ደግሞ ናታን ከተወለደ በኋላ እንደምታውቁት ሁለት ልጅ አለ ስራ አለ በሰው ሀገር ስደት አለ እነዚህ ነገሮች ተጨምሮ እንደምታውቁት እንግዲህ እኔ ፊቴ ላይ ብዙ ነገር ይነበባል ሰው ላይ ይነበባል ዩቲዩብ ያስታውቃል በፊት በየሁለት ቀን በየሶስት ቀን እንሰራው ልጆች አሁን ወይንም አንገኝም እነዛ ነገሮች እንዴት መጡ ምንድናቸው ከናቶች ቀንጋ ምን አያይዘዋል ማየስ የገጠማ ፈተናዎች ምንድናቸው የሚሉት ነገሮች እንግዲህ እኔ ማና ነገር እስቲ ማቆን የማይሆን ነገር ደግሞ አስረዳችኋለሁ እሷም ደግሞ ባለቤት ሊሆናች በቦታው ስላለች እና የናቶች ቀን በመሆኑ የተነሳ አንዳንድ ጥያቄዎችን ከኔ እያቀረብኩላት እንግዲህ ትመልሳለች ማለት ነው እና እንግዲህ አሁን እኔ እንደ ጥያቄዎች ሰው ማቀርበው የማያቸው ነገሮች ነው እኔ የማያቸው ነገሮች ጫና ፈጥሮባታል ብዬ ማሰባቸው ነገሮች ነው እናንተ መናገራችሁ ሰው ደግሞ በዛ ዙሪያ ላይ ደግሞ በደንብ ሰጣቸዋል ማለት ማለት ነው እና እንግዲህ አንድ አሁን ፕሮግራሙን ለመጀመር የሚያክል እንደ አንደኛ ፖይንት ብዬ የማስበው ነገር ቤታችን ውስጥ አሁን ትልቁ ጫና አለ ብዬ የማስበው ምንድነው ናታን ከተወለደ በኋላ ያው ልጅ እንደምታውቁት ይታቀፋል ታክፎ የሆነ ወራት ድረስ ጡት ይጠባል ይተኛል አይደለ ከዛ በኋላ በቃ አይረብሽም አይነሳም አይሮጥም አይሰብርም አይደለ አሁን ግን ከሆነ ኤጅ በኋላ መራመስ ጀምሩ መረበሽ ማልቀስ ጀምሩ የሆነ ነገሮች ይንጋጋሉ በተለይ በሀገር ቤት ደግሞ ካያችሁ ደግሞ ብዙ ጊዜ እንደዚህ ነገር ሲያጋጥሙ የቤት የሚይዝ ሰው አለ ወይ ሰራተኛ አለ ቤተሰብ አለ ጎረቤት አለ ሰው ስለሚቀባበለው ልጁ ሳይታወቅ ያድጋል በቃ ግን አሁን በስደት ሀገር ስትሆኑ ግን እንዴት ነው ሁለት ሰው ብቻ ስትሆኑ ለዛው ወጣት ሆኖ አለባችሁ መስራት ምናምን በጣም ቤታችሁ ላይ በጣም ችግር ያመጣል እና አሁን ባልኩሽ ዙሪያ ላይ በተለይ በሰው ሀገር ላይ ሆነን አሁን በተለይ እቺ ሁለት ወር ህይወትሽ ላይ ያለውን ጫና እንዴት ነው በምን አየሽው ምን አይነት ፈተናዎች ገጠሙሽ አንዳንዴ ያለቀሽበት ጊዜ ካለ በጣም ከራስሽ ጋር የሚጣላሽበት ጊዜ ካለ ከኔ ጋር በዛ ምክንያት ከኔ ጋር የሚጣላሽበት ጊዜ ነገርም ካለ ትዳርሽንስ እንዴት አፌክት ያደረገው ነው ወይ አፌክት ያደረገው ነው ስልሽ ምን ጫና ነው ጫናዎች ሲበዙብሽ ብዙ ጊዜ መበሳጨት አለ መንጫንጫ አለ እነዛ ነገሮች ትዳርሽ ላይ መጥቶ ችግር አምጥቶብሻል ወይ ለምትሉ እንዳየው እንዳልኳችሁ ነው የጠፋ ነው በምክንያት ስለሆነ ብዙ ጥቂቶች ለጫናዎች የምጡ ስላሉ እነዛን ጫናዎች እንግዲህ ሞርሳት ለመባለቤታ እሷ እንድታሰዳችሁ እኔም ደግሞ ስጨርስ ደግሞ የተረዳሁትን ነገር ላሰዳችሁ የፈለኩትና እስቲ አንዳንድ አንግሎችን አንቺ ብትከቲ ደስ ይላል እንግዲህ እንደምታውቁት ያው ለእናንተ ቪዲዮ መስራት አቁመናል ያው ዋንኛው ምክንያት ደግሞ የሆነው ለፍጅ ማሳደግ ከስራ ጋር ምናምን ከባድ ስለሆነብን ነው ከእናንተ ጋር ያራራቀን ማለት ነው ሁለት ልጅ ማሳደግ በጣም ከባድ ነገር ነው በእርግጥ አሁን ኢቫና በጣም አድጋለች ራሷን ትችላለች ምንም ታስቸግረው ነገር የለም ናታን ደግሞ አሁን ሲያድግ በጣም በቃ ልዩነት አላቸው ሴትና ወንድ እውነትም የሆነት ሰው ሲል ምንም አይመስለኝም ነበረ ግን በጣም ልዩነት አለው ኢቫና እንግዲህ አስተዳደጓም ታውቃላችሁ ከልጅነቷ አሁን እስካለችበት ድረስ ምንም አታስቸግርም ነበር አሁን ናታን ደግሞ በጣም በቃ ጎረምሳ ነው ብዙ ነገር ነው የሚያስቸግረው ብዙ ነገር ይፈልጋል ገና አንድ ዓመት ከምና ሶስት ወሩ ነው ምናምን ነው ግን በቃ ብዙ ነገር ነው የሚያስቸግረው በጣም ቁጥጥር ይፈልጋል ማለት ነው አንደኛው ነገር እሱ የጠፋንበት ነገር ኪድም ስራ ስለሆነ መስራት አልቻልንም ቪዲዮ ማለት ነው እኔ ከናታን ጋር በጣም በቃ ስሯሯጥ ነው የምውለው ብዙ ነገር ሳደርግ ነው የምውለው ከዛ ደግሞ ስራ የቤት ስራ አለ ቤት የምትሰሩት ምግብ መስራት አለ ቤቱ ማስተካከል አለ በቃ ብዙ ነገር አለ እንደዚህ ስራ የምትሰሩት ነገር አለ ስለ ኦንላይን ሾፒንግ ደግሞ መስራት አለ ናታንን ማሳደግ አለ እሱ ተጨምሮ ከዛ የሆነ ቪዲዮ ለመስራት ስናስብ እኔ አልችልም በቃ አቅም አይኖረኝም ምንም ሞራሉ ራሱ አይኖረኝም ምክንያቱም እንዳልኳችሁ ከናታን ጋር የሆነ ወይ ቁጭ ወይ ደግሞ ፊልም ማየት ወይ የሆነ ነገር ምናምን አይደለም ከመጫወት ይፈልጋል ብዙ ነገር ነው ማድረግ የሚፈልገው ናታን ማለት ነው ለዛ እሱ ተጨምሮ የሆነ ቤት መስራት የቤቱን ስራ ሁሉ ነገር እንዴት ነው እናንተ ላይ ብቻ ጫና ሲሆን የለም ሁሉም ነገር አድርጎ ከዛ ደግሞ የሆነ ቪዲዮ መሰብ ቪዲዮ ራሱ መስራት ራሱ አንዱ ራሱ ስራ ነው በጣም ከባድ ነገር ነው ሰው ጋር ሲቀርብ በጣም እናንተ ጋር ሲቀርብ ቀላል ነገር ዝም ብሎ ይመስላል እንጂ በጣም ከባድ ነገር ነው ቪዲዮ መስራት ለዛ እሱን
هي ماني جادركو كذا دمو هي من فيديو لمسات يعني أكمل بتاعنا بكا من منو يلي لي مارس نو فيديو من تايم على من دون بدل ما بعجوا ليش إلا دمو عندنا بقول لك إنك فيديو وتر أو فيديو عصا وتر لازم لك إلا تلاقي كايرجود إيفانا بنت برضو بس هات عند ليشنش وك عند ليشنش وين الناس لك عارم يزعلن ويسال تلك بعض من الزمالة ويتزعل كم كذا تجاب عليه شو تدري إيفانا متشجع يزعل شو فيديو راسو بيجون يتكلم زعاب تزيد ترى تزيد على شو اسمه مكمل بلج يلا بالي زعل إيفانا قال لك أهمن إيفر متبل بلا بتنزل سين عصير سين سن بلا يتجع تجع كم نسوي أي أنا ليه تناكر أنا ندوم بدأم سن ميتاي سن دون مسألة بس نسأل الله مسألة نعم تعلم አንዳንድ ጊዜ ሳትፈልጉት መሆን ማትፈልጉት መሆን ወይንም ማሰል ማትፈልጉት ማለት አምጣላችሁ መናገር መስያጨት አንዳንድ ብዙ ጊዜ ስለዚህ እንጠላለን ፍለን እንጠላለን ምንም ካላጠላል ምንም ማራቋትን ምንም ማረጋችሁኝ ግን በችንሽ ይያው ምክንያት እዛ ጋር በሚያረጉት አሁንም ሳይዛ ጋር ይማና ራሷን ቸስት ጫውቱ ይጮች ይዘፈነች ከሆነ ናታንም ዘያ አንጋጋል ምናምን ምግብ ይቶ ይበላችሁ ከሆነ ወጥቷችሁ ያውጣባችኋል ተለቢዛ ላይ ዘላል ከሶፋ ላይ ዘላል እና ምግባትሽ መብላት ማራቋት ትችሉ ቲቪ ማታ ትችሉ ቤቱ ማሳከራት ትችሉ ምግባት ትችሉ መስራት ሁሉ ነገር ፍልፍላል ይሁን በቃ እንዴ ነው አይምሯችሁ ማረፍ ሲፈልግ ይሁን በቃ ማረፍ የሌለው የለም ከምን ሁሉ ይሸዋጆራችሁ ላይ ሆነ ነገር በቃ አንፈልግ ይጥስ ግድ ማረፍ ፈልጋለሁ አላችሁ ስሜት ለምግለጽ ማንዶና ይረዳይ ሰው ነው አለ ኮመንት ላይ ነው ፕሊስ እንዴት ነው የምታሳልፉት እንደናጠማ እንደኛ ግን ሁለት ሆናችሁ አሁን ፋሚሊ ኖራችሁ አሁን እኔ ምን መሰላችሁ እንዴት ነው አሁን እናትም አባትም ወይ ጓደኛም ምን ይችላልኩ መጥቶ የሆነ ታይም ላይ ቁጭ ብዬ ከጓደኛዬ ጋር ስለሆነ ነገር ላወራችላለሁ ምናምን እናንተ ልታወሩችላል እኔ እኮ ያን ፓርት ራሱ ቆንጆ ነው አይ በትልኛና ላወራበት ቆንጆ ነው እሱም ፓርት የሆነ ሰው እኮ ስለሆነ ነገር ራሱ አውርቶ ተንፈስ ማለት ያን ነገር ስለልጅ ማሳደግም ሆነ ስለቤት ስራም ሊሆን ይችላል ስለምንም ነገር አይምሯችሁ በሆነ ነገር በቃ አይምሯችሁ ጥዩ ነገር ከታችሁ ስለዛ ነገር ስታስቡ በቃ ይሁን አረፍት ያገኛል ስለሆነ ነገር አውርታችኋላ አይደል አይምሯ አዲስ ነገር አግኝቷል በየቀኑ ሩቲናችሁ ላይ ግን አዳ አንድ አይነት ነገር ሲደጋገም እንዴት ነው የምትሆኑ እኔ ትንሽ በቃ ይሁን እንትን ይሄ ነበር ብለይ ባለ ያ እንደዚህ አቀናውላለን እንጂ ወደ ያማስ የጤና እክለት ይባላል ማህበር ሳይሆን የጤና እክለት አና እንዴ ከኖርማል ጭንቅላችሁ ትንሽ ቀዥቢ ያረጋችኋል አይ የምርግን ዲፕሬሽን ውስጥ እኔ በተለይ የሆነ ነገር ውስጥ ነበርኩኝ ምክንያቱም ለምንድነው እንዳልኳችሁ ህይወታችሁ ላይ ይሁን አንድ አይነት ነገር በየቀኑ አንድ አይነት ነገር አንድ ነገር በየቀኑ ይሁን ምግብ ታብስላላችሁ በየቀኑ ከናታን ጋር የሆነ ነገር ይኖራችኋል ጩኸት መጫጫም በቀረፍት የለም ይላል እና ወታችሁ ሪፍሬሽ ማድረግ አለባችሁ የሆነ ነገር አዲስ ነገር ጭንቅላታችሁ ላይ ሲኖር እንዳልኳችሁ ይሁን ማውጣት ገንዘብ ወይ መዝናናት ምናምን ላይሆንኩ ይችላል ግን አዲስ ወሬ ራሱ መስማት ዩ ኖ አዲስ ነገር መስማት ቴሌቪዥን ሲከፈት ስለዚህ የጻናት ነገር ነው ሰሙት ሁሉ ነገር ላይ በቃ የሚያስጠላ ነገር ነው አንዴት ነገር ሲሆን እሱ ነው በቃ ጭንቅንቅ የሚያደርገና አንዳንድ ጊዜ ሳናስበው እናንተ ራሱ እንጨጋጨቃለን ይሁን በቃ ሳናስበው እየተጨጋጨቅን ያለነው ከዛ ይሁን ሰዓት ላይ ነው በቃ ወይሱ ወይም ታቤት ሄዶ ምናምን መልስ ስነድ ነው እንደነቁጨውስ እንተቃቀፍ ምናምን ወይ እንደዛ ተባብለን ነበር የምንለው ማለት ነው እና በጣም ከባድ ነው አረ እዚህ ነው ፋንታስቲክ ለጾም ይከፍጋ ጻፈን እኮ ልጫው አልኩ ግን መጫዋቻ በቃ ባጭሩ ስገልጽላችሁ እንዴት ማንዳንዴ ላይፋችሁ ላይ አሁን ከቤት ስትናችሁ አለ ኮንስትሉ የሚሰማችሁ ጻናን ዘፈን ነው ከዛ ዛጋ እናታን ይዘላል ከዛ ይባናም ሶትረብችም ግን የራሳን ነገር ስታደርግ ሷም ትፈጥር እሱ ይፈጥራል ዲዋቹ ላስተለው ምግብ ልትብላ ስትሉ ወይ መታሰው ይንስጥኝ ወይስ መጥቶ ለምጎተሽ አለክስባቸዋል ይጫውት ባህል እላችሁ ለውጣል ምናምን እንደምንም በልታችሁ ደሞ ማረፍ ትፈልጉ ደሞ በቃ እዚህ ጋር መጥቶ አለክስባችሁ ይዘልባችሁ ይጫውታላው መጫውት ይፈልጋሉ ውስጡን እንደዚህ እኔማ ውስጥ ቀሌ ራሱ እንደዚህ ይችላል ራሱ ማለት ነው ከዛ በዛ ውስጥ በዛ ቻንስ ጦናችሁ ደሞ ስለሰፈራላችሁ አሁን ኦንላይን ስቶሪኛ በጣም ይደነና ጥሩ እየመጣ ስለሆነ በቃ ቢዝ ነው ሆኖ በየጊዜው ከኢትዮጵያ ኦርደርስ መጣ ከሰመሰ ቢዛ ከስታከልን ያደረም ቢዝ እናረጋው ነገር አለ እና በቃ ስራው አለ ልጆች አሉ እኔም ደሞ ያ ስራ አለ እሷም ደሞ የቤት ጫና አለበት ጽዳት ምግቡ ምኑ እዛ እንዳንዴ ጭንቅላታችሁ የምሬ ነው ማለት ነው የሆነ ከኖርማል ወጣ አረጋችኋል አናቸው ሲንቀጠቀጣ እና እንደዚህ እንደምድ ያረጋል ማለት ነው እንደዛ የሚሰማኝ አንቺ አላቀም አናል አይኔ ራሱ የሆነ ይቀላወሳል ከዛ ወደ ደም ወጥሽ ደሞ ምትነፍሽ በቋንቋሽ ማን ምታወሪ ጓደኛ የለሽ በባህልሽ ምታወሪ ሰው የለ ቤተሰብ እናትና አባትሽ የለ መጥቶ ማክፍሽ ሰው እንኳን ምረረሽ ሰው እንኳን የለ መጥቶ እንኳን እንዴ እንደዚህ የምትኖሩት እንኳን ብሎ ሰው
አፕሪሼት ማድረግ በቃ ይሆናል ማድነቅ እንኳን አናሪስ ኮንሲደር ሶቨሬጅ ጉልበት ይሆንሻል በጣም ምንም ያንቺ ሰው የለም በቃ ሰርክል ከኛ ከተማ ውስጥ ልበናችሁ ሰርክል ሰርኩልስ ምንም ይላል የጎደለ ነገር ከኛ እዚህ ጋር ይመስገን ቢታለ መኪና አለ ጥሩ ለሳል ባለ ምንም ከጎደለ ነገር የለም ግን አንዳንዴ እንዴ ቢልጋችሁ መታገኙት ኩስ ገንዘብ ምናምን ይሆናችሁ ፉ ያረጋው ምንድነው ሀብታም ብትሆኝ እንደገና ያለው ያ ግን ይሄን ስንላችሁ የሆነ እንዴት ነው በህይወታችን ደስተኛ አይደለንም ሳይሆን እረፍት የእረፍት ይሁን በቃ እንዴት ነው እረፍት አንዴ የሰው ጤና ደስታ እረፍት ያስፈልጋል ሰላማዊ ኑሮ በቃ ስኬጁል ኑሮ በቃ በተገቢው ሰዓት መስራት ማረፍ የፍቅር ሰዓት የራስ ሰዓት ለጤንነት ሰዓት ለሁሉም ያስፈልጋል ነገም ነው የሚለው ምገርማችሁ የራስን ታዝቢያለሁ አላበሴ እንደዚህ አልነበረ እኔ ነው ግጥም ነገርኩ አላበሴ እንደዚህ አልነበረ እና በቃ ምለብሰው አንተ ትያቸው ሰው እንደሽማግሌ ስጋዛ ራሱ ድሮት ሰውጣ በቃ ራሴን እዚህ ጋር ማያዙን ወይ ሰደደ መስቃ እንደወጣት የሚያረጋግልልኝ አሁን ላይ ልብስ በቃ ሹራብም በቃ ዝም ብሎ የሚሽማግሌ ምናምን በቃ ዝም ቢያንስ እሺ ነው ማረጋው ምንም ኬር የለኝ ምናናንዴ ራደጅ አላውስ መስራቀኛሽ ጫማ ማግኘት ነው ማረጋው ምናምን እኔ እንደወጣት የራሱ ነው ሲሆን አከይን እናስተረግ አላለ የመጣውበትን ባህሪ ኢትዮጵያ ስመጣም ሆነ ወይንም ከማይጋስ አንገረኝ ነበርኝ ማለት ቶታሊ ነው ወጥተና ያንን አልተ ነው ባለኝ ወንስ ያስለመው የቀየርኩት በጥሩ ነገር ሆነ አይከፋኝም ግን ይሄ ግን ይሄ አሁን ያለፍኩበት ህይወት ግን ነገ ላይ ደግሞ ኢትዮጵያ ስንኖር እና ወደፊት ግን ጥሩ ትምህርት ነው ማለት በቃ ማስተዋወስ በራሴ ማይበጡ ትውስታ ማይኝና አንዳንድ ሳስበረው እዚህ ጋር መናሳለፈው ቻሌንጅ ኢትዮጵያ ስለማይገጥም መጣላል ነገር የለም ኦልሬዲ ዋን ደም አልፈ ማለት እዚህ ጋርና ኢትዮጵያ መጣላል የለም እና ለዛ ነው ባጭሩ ዩቲዩብ ራሱ አይመጣላችሁም እዚህ ጋር ጭቃጭቃላችሁ ከዛ እዚህ ጋር ደግሞ አንዳንድ ትዳር ላይ ተፈጠረው ሽኩታ አለ ምናምን ከዛ ዩቲዩብ ተፈጠሩ ተዛላችሁ አንዳንድ ዋን ነው ስራ ኢምፖርት ኤክስፖርት ስለሆነ እዛ ግን ዲታ ይሁን ጀራ ነው ምን ሊበላ እዛ ጋር ያለው ስራላችሁና አሁንም እና ሰፖርት ማድረግ ፈልጉ አሁን ፕሮሞሽን እዚህ ጋር ሽንሽ www.evanastore.com ብላችሁ ቢታችንን መግዛት ነው ሰፖርት ማድረግ ነው ምንድነው ኤቫና ስቶር ብላችሁ ቴሌግራም ላይ ገብታችሁ ደግሞ ጆይን ማድረግ ነው ከጥንት ቻናስ ለኛ በጣም ይወድ ደ ማክሲመም ሊቨር እኔ በቃ ማክሲመም አጥቻለሁ በቃ ይገራን እኮ አልጋ ነው አልጋ ነው ማለት አልጋ ደግሞ ዲት ነው እንትን ያለው ነገራችሁ እንግዲህ እዛ ላይ ገብ ራሱ እንደሌለ ነው ነገር እንዴ ነው እንዴ ነው ነው ፈንታም ያለው ፈንታም ያለው እንዴ በመሃል አለ ልጆች አሉ ጥግዳ ጥግታ ይሉ እንዴ ነው አሁን ለሊት ማልቀስ አለ እንኳን ፈጥ ያለ ነው ይገራል ነው ነው እንትራሱ ወይ በቃ ወደ ስፖርት ከፍቼ ነው አይ በራስ ምዛው ይዘው እንደው ማለት ነው አልኳቸው ጋር ራስ ሆናችሁ ራሱ ቀልዶቹ ማናቸው ወይ ማለት ታዲያ ሷን ታፋላችሁ ስም ነው ወታ አማርኛ ወይ ትሉ ይባና በተለይ ይባና ማለት ነው ስተኛው አቃጣጣች የምታረጋችሁ ነገር ልንገራችሁ ተስጋችሁና ልክ ሳጋ ላይ እንተኛ እንቅልፍ የመጣ ትላለች ከዛ እንቅልፍ ከመጣ በኋላ ልክ ስትወስደት ውሃ ትዝ ይላታል ከዛ ወጥተሽ ወገጥሽ ባለው ሽንት ይፈህል ትዚላታሽ ይባላል ወርታው ይታላውሱ እሱ ማለት ነው ላይ ተነሳ ይቀም ደሪቱ አንዳንድ ይራሱ አንዳንድ ደግሞ ዱሻን ሻማቸዋል ሁሌ ሰላም አያድማና እንደዚህ ያስተውካው ያስመልሳቸው ያለክሳሉ አናይ ማንተኝበት ጊዜ አለ ወይ ተጨነቀ ደግሞ ይዛሽ ነው ሆስፒታል ብዙ እንደዛገባል ለይት አንዳንዴ አንተ ናታን ኮንቲኒስ ያስተውካል ናታን ታይ ሙባይል እና ደግሞ ቶሎ ያማል ጎፋል ያስተውካል ላብሽ ተቆጣ መስከ ለቤተሰብ ጭነቃላችሁ ለልጅ ደግሞ ቀኑን ደግሞ ያንን ከባድ ቀን አፈልፋችሁ ደግሞ እኔና ትሽ በሽታ ልክስ ያማቸው ምን ያጣለ ነገር ምንድነው አንተ በነው ለልጅ ስትነ ለልጅ ስትበደል ለልጅ ካመማቸው ይሆናል ካስመደሳቸው ምን እንደሚያጣለ አሁን ባለፈው እንኳን እንደጣለ አንተ መልሰህ ልትተኛው ለትችላለህ አዎ ከሱን ግዛውን አስተውሰክሽናው ይዛኔ ምን ተፈጠረ everyday you tell me you know everyday slatches tolo siamacho emifetero negara bela tantna wodia ako tantna wodia ibana lelit qanu endezza tichochu hel beqal gega metto biasntenya biye simata gena endez indalko mindinde ibana i'm sick keza beqa ani bemindi yasabkut beqa enande lelelelelek yal neger sitbelu yamacho alna beqa lelelel amwatala አማስ ነበር ወጣላት በቃ ስለወጣላት ያ የተመረዘ ነገርም ካለ ወር ደሞ ሳታጠብ ታምናም እንደዚህ ቫይረስ ባክቴሪያ ችግር ኮን ቢያሳሰብኩ
ولكن هذا هو المكان الذي يجعل هذا المكان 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 يجعل
نجرم نزاني أو نندوش ساعات شوية شوية هاي هنا تشكل عندي الذي كبر على شو مزدان كارن نزوج يقبل شوينا بس النزوج ده مهون ما تشل الذي لا سوا أن الباقي تلعب بس نشوف يا سوالفنا وطبعا نشوف جابنا تلعب ولا يسد أشوان من ناس هذه ما مسكين تفلق عليهم ناتينا أما بيكون بتعم ولدش على ولا زي كده ما نلعب على الرسش يزعل على الدرجة ما ركش تيم كونا درسش مهم كونا درسش نورلين نودكتوالين كمان بفاز بيه لأني بتعم سبورت ناس فلقة دلكوا شو إيفانا ستور من ما ركوا بات شلو أونه ተገለገጣችሁ ኢቫና ስቶር ብራቻቻጋችሁ የኛ ኦፕሽናል ጆይ ማድረግ እንደተነሱ በቀጣይ ደግሞ ኢንስታግራም ላይ ሰርች ላይ ገብታችሁ ኢቫና ስቶር ይመጣላችኋል እነዚህ ሁለት ነገሮች ማድረግ እንደተነሱ በጨማሪም ደግሞ ተፈይ ነገሮችን ፕራክቲስ ማድረግም ትፈልጉ ከሆነ የኛን ዌብሳይት www.evanastore.com ብላችሁ ትገቡ የኛን ዌብሳይት ማግኘት ትችላላችሁ ማለት ነው ለሰጣችሁን ክብር በጣም እናመሰግናለን በቀጣይ ቪዲዮ እስክንገናኝ ድረስ እንዲሁም እንላችሁ እስቲ سامبتو بنا تشاو تشاو